ሰላም ምንወዳችሁና ምናከብራችሁ ወገኔ ደጋፊዎቻችን እንደምናችሁ እንኳን ለአዲሱ አመት በሰላም በጤና አደረሳችሁ የወገኔ 20ኛው አመት ኦክቶበር 17 በ2pm በኢስተርን ስታንዳርድ ታይም ስለሚከበር እዛ ላይ እንድትገኙልን በኔና በሙሉ ቦርድ አባላቶች ስም በትህትና ጠይቃለሁ። ወቅቱን እንጠብቃችኋለን። ቆንጆ ጊዜ አብረን እናሳልፋለን። ጥሩ ነገሮች አዘጋጅተንላችኋል። እድሜ ጤና በረከት ጸጋ ሲሳይ ለእናንተ ይሁን። በጣም እንወዳችኋለን። ኦክቶበር 17 እንገናኛለን።